ስድስተኛው ጠቅላላ ምርጫ ቀሪና ድጋሚ ምርጫ በቤንሻንጉል ጉሙዝ ክልል በሶስት ዞኖች ተካሂዷል። በአሶሳ ዞን በከተማ በሚገኙ የምርጫ ጣቢያዎች መራጮች ከጠዋቱ 12 ሰዓት ጀምሮ በመገኘት መርጠዋል። መራጮች በሰላማዊ መንገድ የሚወክላቸውን ግለሰብና ፓርቲ መምረጣቸውንም ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሙሉ ግርማይ ከአሶሳ በቀጥታ መስመር ላይ ይገኛል። ሙሉ እንዴት አመሸህ? ዛሬ እንግዲህ በአሶሳ ከተማ በቤንሻንጉል ጉሙዝ ክልል ላይ ሲካሄድ የዋለው የዚህ የቀሪና ድጋሚ ምርጫ እንዴት ነበረ? ምን ታዘብክ? በአስተያየት ማሰባስበ ከሆነ ጠቅላላ ያለ መረጃ ብሰጠን። መልካም አንተና፣ እንግዲህ በዛሬው ዕለት በስድስተኛ ዙር የቀሪና ድጋሚ ምርጫ በቤኒሻንጉል ጉሙዝ ክልል በሚገኙ ሶስት ዞኖች በአሶሳ በመተከልና በካማሺ ዞኖች ተካሂዷል። እንግዲህ እንደሚታወቀው በዚህ በቤኒሻንጉል ጉሙዝ ክልል በነበረው የጸጥታ ችግርና በአሶሳና አካባቢው ዞን ላይ በነበረው ደግሞ በአንዳንድ አካባቢዎች ላይ በቁሳቁስ ችግር ምክንያት ምርጫው ሳይካሄድ በ2013 ላይ በነበረው ምርጫ ሳይካሄድ መቆየቱ ይታወሳል። እና እንግዲህ በዚህ በቤኒሻንጉል ጉሙዝ ክልል በዛሬው ዕለት ስድስተኛ ዙር ቀሪና ድጋሚ ምርጫ ነው የተካሄደው። እኛ ባለንበት ደግሞ በአሶሳ ዞን በአሶሳ ከተማና አካባቢ ላይ በሚገኙ ሁለት የምርጫ ክልሎች ላይ ባሉ ወደ መቶ የሚጠጉ የምርጫ ጣቢያዎች ላይ ሲካሄድ ነው እንግዲህ የነበረው በዛሬው ዕለት ከ12 ሰዓት ጀምሮ ማለት ይቻላል። እስከ 2 ሰዓት እንግዲህ ምርጫ ቦርድ ባሳወቀው እስከ 2 ሰዓት ተራዝሞ እስካሁን ድረስ ሲካሄድ ነበረ ምርጫው። አሁን ምርጫው ተጠናቆ ወደ መዘጋትና እንዲሁም ደግሞ ወደ ቆጠራ የሚገባበት ታይም ላይ ነው የምንገኘው። እንግዲህ እስካሁን ባለው ሂደት ውስጥ ግን ምርጫው ከጠዋቱ 12 ሰዓት ጀምሮ መራጮች በምርጫ ጣቢያ ላይ ተገኝተው ሲመርጡ ነበረ ማለት ይቻላል። እኛ ባየንባቸው በአንዳንድ አካባቢዎች በተለይም ደግሞ ወጣ ባሉ በአሶሳ ድረስ ሄደን መመልከት ችለናል። አብርሃሞ ወረዳ በሚባሉ አካባቢዎች ላይ በርካታ የሚባሉ የህብረተሰብ ክፍሎች ወጥተው ሲመርጡ መመልከት ችለናል። ሲነጻጸርም ከከተማና ከገጠር አካባቢ ይልቅ ወደ ገጠር አካባቢ ላይ ደግሞ በርካታ ህብረተሰብ ክፍሎች ናቸው ወጥተው ሲመርጡ ማየት የቻልነው። እንግዲህ አጠቃላይ በነበረን ምልከታ ላይ መራጮችንም ማስተያየት ተቀብለናል። እንግዲህ አስተያየታቸውን የሰጡ መራጮችም በተለይ አሁን ያለው ምርጫው በሰላማዊና በዲሞክራሲያዊ መንገድ በነጻነት እየመረጡ ስለመሆናቸውን ነው የተናገሩት። አስተያየታቸውን ተከታትለን እንመለስ። ዜጎች የመራጭነት ድምጻቸው ወይም መብታቸውን እየተጠቀሙ የሚመራቸው መንግስት ቀጣዩ እነሱ መምራት የሚችል መንግስት ለመምረጥ የወጡበት ሁኔታ እንዳለና በትዕግስት ሰልፍ ቀድሞ ስለመጡ በሰልፍ ላይ ቆይቶ የጨረሱ የሄዱ ስለሆነ ጥሩ ነው። በጣም የተሻለ ነው ያለው። በአንድ ሰዓት ተነሳን እስካሁን እስከ ሶስት ሰዓት ወደ ሁለት ሰዓት የቆመን በጣም አሪፍ ነው፣ ደስ ይለኛል። ዋናችን የምንፈልግ ሰላምታ ነው። ሀገራችን ሰላም መሆን ነው የምንፈልግ። እስካሁን በጣም እስካሁን ሰላም ነው። ምርጫው ተካሂዶ ነበር። በብልሽት በተለያዩ ብልሽቶች ምክንያት ያው እንደገና ዛሬ እንዲደረግ ተደርጓል። ያው ዛሬ ከዚህ በፊት በምርጫ ላይ የተሳተፉ ናቸው አሁንም የሚሳተፉ እና በምርጫው ላይ በጣም ጥሩ ነው። ምንም ያየነው ችግር የለም። ዛሬ ምርጫ በእውነት ለስድስተኛ ጊዜ መምረጤ ነው። የዛሬ ፍጹም ፍትሐዊ ዲሞክራሲያዊ፣ ሰው በራሱ መብትና በራሱ ፍላጎት የሚመርጥበት ሰዓት ነው። በጣም ደስ የሚል ነበር። ምርጫ ለሁሉም ወሳኝ ነው። ህብረተሰቡ አውቆ ይሆንልኛል፣ አገሪቷን ይመራል፣ ነገ ሰላምን ያመጣል፣ ዋጋ መረጋጋትን ሊያመጣ ይችላል ብሎ ያሰበውን በውስጡ ያሰበውን ህዝቡ በነጻነት እየመረጠ ነው። አሪፍ ነው። በፌር የሆነ ፍትሐዊ የሆነ ጉዳይ ነው። በቃ ያለው ነገር ማንኛውም የመምረጥ ግዴታ አለበት። የሚፈልገውን የመምረጥ ደግሞ የራሱ ኃላፊነት ነው። ተሳትፎ ያለው ነገር አሁን እንዳየው ከሆነ በጣም ደስ የሚል ነው። አሪፍ ነው። እንግዲህ ያው ይጠቅማል የምንለውን ሰው እንመርጣለን። ሰዓት ተነስቼ ነው የመጣው። እዚህም አንድ ሰዓት ተኩል ላይ ነው እየደረስኩ እዚህ ላይ ምርጫ ቦታ ማለት ነው። እና ያው ስለ ምርጫ ደግሞ ያው የዲሞክራሲያዊ ስርዓት አመራረጥ ነው። እኔ ደግሞ ያው ደስ ያለኝ ያው መርጬ ነው። እንግዲህ አንተና፣ እኛ ባለንበት የምርጫ ጣቢያ አካባቢ ላይ እስከ ሁለት ሰዓት ድረስ መራጮች ምርጫቸውን ሲያካሂዱ ነበረ።
አሁን ላይ ምርጫው ተጠናቆ ወደ ቆጠራም እየተገባ እንደሆነ እኛ አሁን ላይ መመልከት ችለናል። እንግዲህ በቀጣይም በነገው ዕለት የምርጫ ጊዜው የምርጫ ውጤቶችም ይለጠፋሉ ተብሎ ይታሰባል። እንግዲህ አጠቃላይ ባለው በቤኒሻንጉል ጉሙዝ ላይ የተካሄደው ስድስተኛ ዙር ቀሪና ድጋሚ ምርጫ ወደ 6 የሚደርሱ ተፎካካሪ ፓርቲዎች ገዢው ፓርቲ ብልጽግናን ጨምሮ ለህዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት መቀመጫ የሚወዳደሩ ነው የተወዳደሩበት ሁኔታ ነው ያለውና አጠቃላይ ባለው ሂደት ውስጥም ወደ 17 የሚደርሱ የምርጫ ክልሎች ላይ ነው በዛሬው ዕለት ምርጫው የተከናወነው ማለት ይቻላል። ያለ መረጃ ይሄን ይመስላል። አንተና ወጣም ሰግናለሁ ሙሉ ግርማይ ካሶሳላ ድረስ ከመረጃ መልካም ምሽት።